እንዴናችሁ ልኝ የረፍት ቀናችሁ እንዴት ያለፈ ነው ይሄ የቃጠለው ፊልሚያ ነው የቃጠለው ፊልሚያ ዛሬ ተጀምሯል በተለያየ ስራዎቻቸው በተከታታይ ፊልሞች በወጥ የሲኒማ ፊልሞች መታቋቸው አንጋፋና የፊልም ባለሙያዎች ይጀላችሁ መጥቻለሁ መጥቷል ዛሬ ዳኒ ናሆሜ እንኳን በሰላም መጣችሁ እንኳን ሰላም ያቆየን አለን እናሁን ምን አዳዲስ ስራዎች አሉ አሁን ረጅም ጊዜ ወስጄ ራሴን እየሰራሁ ነው ያለሁት በቅርቡ አንድ ምርቀዝ የሚል ተከታታይ ቴሌቪዥን ድራማ ራሴ ፕሮዲውስ እና ዳይሬክት ማድረገውን ይዤ እመጣለሁ ዳኒስ እኛም እንግዲህ አንድ ወደ 3 የሲኒማ ፊልሞች ጨርሰናል አንደኛው ራሴ ከጓደኛዬ ጋር ፕሮዲውስ አድርጌዋለሁ ሁለት ደግሞ የተለያዩ ሰዎች ነው አሪፍ አሪፍ ስራዎች በቅርቡ ይመጣል ተከታታይ ድራማ ደግሞ ያው በብዛት ብሶ ያቋል 945 የሚል በጣም ትልቅ ተከታታይ ድራማ ነው በመከላኪያ ዙሪያ የተሰራ ነው እነሱም እንግዲህ በዚህ አመት ይለቀቃል ብለን እናስባለን ዋው ብዙ ሳያቅም ግን ያው እኛ በእናቅም ዳኒ አፍሪካ ለምን ተባልክ ዳኒ አፍሪካ እንደቀጽ ሳብለጥ ታደርጋለች ዳኒ አፍሪካ ስንት ትንሲ መጀመሪያ በሞዴሊንግ ነው ወደ አርቲስት የገባሁት እና ሞዴሊንግ እና አክቲንግ አብረን ነበር የምንማረው ከዛን ካቶክ እንሰራለን ስቴጅ ላይ የዛን ሰዓት የኛ የመጀመሪያዎች ሆነን እና ለሞዴሊንግ ህብረተሰቡ ብዙም እንትን የለውም እና እንዴት ነው ዘና ብለው እንዲቀበሉን እኔ ሶጣ ዲጄዎቹ ቀጥታ አፍሪካ ሙዚክ ነው የሚከፍቱት ከዛን በአፍሪካ ሙዚክ ወጥቼ መሃል ላይ ግን ተርን አርጌ ቆንጆ የአፍሪካ ዳንስ ደንሳለሁና ገና አፍሪካ ሙዚክ ሲከፈት ህዝቡ ድብልቅልቅ ነው የሚለው ያው ደግሞ ትንሽ ይችላል አይደል አውቤ ሸጋ እናሆም ጌታቸው እና ዳንኤል ገበየው አጠገባችን አሉ ዛሬ እንግዲህ ከነሱ ጋር የቃጠለው ፊልም አይኖራል ማለት ነው አብራችሁን ቆዩ ጥሩ ቆይታ ይኖረናል ላይፍ ምን ይፈልጋል ቫይ ቢካስ ቴንክ ዩ እሺ ለማንኛውም ጨዋታውን ለማስረዳት ያክል 5 ደረጃዎች አሉት አንደኛው ደረጃ ከሁለተኛው እስከ ሶስተኛው እያለ እየጨመረ ይሄዳል መሃል ላይ ወተት መጠጣ ከፈልጋችሁ መጠጣት ይቻላል ከጠጣችሁ ግን ተሸናፊ ናችሁ አምስቱንም ደረጃ ላሸነፈ ለጨረሰ ሰው የ50ሺ ብር ተሸላሚ ይሆናል ማለት ነው ስለዚህ አንዴ እስኪ በመውቀታን ጀምሯለን ዋው ተቃጠለው ፊልሚያ ተጀምሯል ከማን እንጀምር ለታላቅ ዳንኤል ናሆሜ ዳኒ ዋክ እሺ የኔ ግን ዶሮዎቹ ማነሳነስ ይላል የዳንኤልን ኪችን ያቋል ይላል ዛቅ ናሆሚ ዳኒ ደና ነገር ትንሽ አራ አልተዛቀም ናሆሚ እዚ አዎ ደና ተዛቀ ኮሌጅ ይችላል አዎ ናሆሚ አሁንም ዛቅ ፈረጅ ሆኖ ነው የሚወጣው ናሆሚ ቆንጆ አንደኛ ሸጋ ናሆሚ እስኪ አንድ ተረት ነገር ተረት የላም ተረት አንድ ሚዳቆና አንድ ጅብ አብረው ሄዱ ነበር እሺ ዳኒ ጫርሶ ሚዳቆ ሸጋ ሸድ ወፈይ ለመላጣይ ብቻ ፎጣ ነገር እንዲብሰጡኝ ተባረክ ትንሱ በኋላ ሰውጣ ካሸነፍኩ ቆንጆ ነው ዳኒ አሪፍ ነው ሰካብዙ እስኪ ዳኒ አሜን ምን ትልሩ እሺ ምን ሁሉም ካጠሉ ነው ምን ትመርተዋል ምን ዳጣ ዳኒ ዛክ ትንሱዬ ወይ እሺ እንዴት ነው አለሁ አይነሳ ታቃለ ይሄው ትንሱዬ ዛክ ይሄው ዳንዳታ ልጆች አይደለም ያው አሃ እስቲ አሃ ከዛ አንድ yes እንዴ ስታየው አኪት ምናምን አርጎ አይደል ይመጣ እዛ ጋር ሲደርስ በቦክሰር የሚሆን ይመስለኝ እዛ ጋር ሲደርስ አሁን አልቆ እኔ ማስተንፈሻ በዚህችም ኤሲዋን ከፈት አድርጌ ወይ ነው ሚስ ዳኒ ዋው
እንዴ ዳኒ ዋ እንዴ ጥሩ ነው ቆንጆ ዳታ ነው ብዙ ስጋ ቤት እናቃለ እቺ እዚ ነች እቺ ስታፍ አለ ይሄ ምግብ እዚ እናንተ ጋር እሺ እንደመጣ ነው አይጣፋ አይጣፋም ነው ያ ይዘናው እሺ በነህ ዳሪፍ ነው አዎ እንዴ ነበር እንደ መጀመሪያ አሪፍ እውነት ለማውራት እንደፈረውት አይደለም እንደ መጀመሪያ እስቲ አሁን እስቲ ያለን እንሄዳለን እየቀጠለ ሲያን ዳታ ነው እንዴ ዳታ ነው ያው ማቃጠላ ነው አለ የተወሰነ ጥሩ ነው በጣም ጥሩ እንካ በጣም ጥሩ ነው ስለዚህ ወደ ሁለተኛው ደረጃ አልፈናል ማለት ነው ማን ይጀምር ያው አይ እንዴ ነው እንዴ ዚግዛግ ያሻል አይ ያሻል አልክ ያለ ያ ዚግዛግ ዛም ዘፍ ብለው ነው ዛቅ አርጋ ዛቅ ይሄው ዛቅ ትንሽ ትን አዎ ትን ዘክ አሁን አሪፍ ነው ዋው አጣብ እንደገባ ግመጣታ እኔ ለምን በለው ምን ነው ምላዙ እንዴ ተንከዘከዘው አሃ ወንጀል ግን በል ማይተ ያስፈራን ህልም ነገር ጅብ ሳርዋሩጠኝ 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 እንዶ ህልምም በለው ምንም በለው ከፈለክ ከዛ ደሞ ከላይ ከተራራ ላይ ሲጥል መሬት እርቆ ሳደርስ እንደገና ደሞ ሲቀበል በስመ አብ ህልም ያየው ቀን ቶንችን ሲይ ተወኝ ምን ጌታ ፎጣ ናውሚ ፈላንዲ እንት እንደ ቦክሰኛ ፎጣ ጎብዝቶኝ እዚህ ጋር ባረጋት እኮ ደስ ይለኝ ነበር ናስቲ ጌቴ ተቀመጥ ምን ነው ደመላጣ ሰው አዘጋጆቹ ግን በጣም ክፉዎች ናቸው ፎጣ ማዘጋጅታ ነበር ዳይ ሳክ ናሰከ አረ እኔም ደርስበታል በቃ ባዶ ቁራ እሺ እኔ ቁስ ለጣፍጠይ ለጋጠው እና ጅቡ ካሯሯጠ በኋላ የት እንዴት ሆነ መጨረሻ አቢል ልምጥ ብቻ ሰማው ምኑ ጅቡ እኔ አሰማው ጅቡ አይደለም እላሉ ታኝታ አው ወጣ ባህረኛው መጮይ ነው እኔ ሰከሰከስ እኔ ያልኩ ነው አደርሶልኝም እንዴ ልጅልኩ ምንድነው ነው የምትለውኩ እንዴት ነው እኔ ቆይ ያልኩ እሄ ግን ህልም አይመስለኝም ቅዠት ነው ዳን እየሰለም ያቀው የተኛ ነው እኔ ስለምተኛ ቀዳ የተኛ ነው የማቃጠል እስቲ አንተ ብላና ተነግራናል እስኪ ዳኒ ይወደፊቱን አላልንም እሺ ህልም ያየኸው ነው ያለ እስቲ ትንሴ ዳኒ ትንሴ ለጌታ ዳኛ አዳላም ይሄው ማማሰል ይሄው ትንሴ ዳኛ አዳላም እንዴ በአንድ ጨረስካ ተደግማለ ሁለት ቋል ትንሴ አንድ ይገርምሃል ሰሞኑ ሰሞኑ ጉንፋን ታቋለ ዳኒ የዛቀን ዳንዬ ወንደሜ ይሄው ተንሴ እንዳታዳላ ተንሴ አሁን ደግሞ ተን አዎ ነው ያጥት እኮ እሺ ዳንዬ ያስፈራን ስኪል ምን ነገር በጣም ያስፈራል እግዚአብሔር ይመስገን ፍቅር የሆነ ህልም ነው ማየው እስቲ ንገረ ምን ኦርደር አድርገን እንዴ ምታየው እንዴ ህልም ቦርደር ነው የሚታየው ወከሩልኝ አዘነኝ መስለኝ እንደናም ጡልኝ ዘብሎ የሚታየው ነው ይመስል በጃንራ ነው እንዴ ህልም ግን የሚያስጠላል እስቲ እኮ ንገረ አደርሰም ትሮጣለ ትሮጣለ ወል እግዚአብሔር ቼኔ ነች እግዚአብሔር ትሮጥ ትሮጥ መረሻ የለውም በቃ ነይ እሱ ነው የሚያናደኝ በቃ ህልም ርቆ የተሰቀለ ዳቦ ነው ይባለው ለዛ ግን በጣም ደስ የሚለኝ አንዳንዴ ይሄ ሰው ሞቶ ስታይ ጠግቦ አድሮ አንተ ይዬ ብለህ የምር እኮ ለቅሶ ሁሉ አልቅሻለሁ ጠዋት ላይ አባቴ ለቅሶ የእውነት ለቅሶ ነበረ ሲፈታ መፍታት እኮ ነው ጠግቦ ሲያደርሰው አንተ በህልም ስታየው ሞቶ አደረ የሚባለው ጠግቦ ሲያደር ነው አንተ መከራ ትበላለህ እንተዋወቃለን ወይ ልንባባል እንተዋወቃለን ወይ ሰዓታችን ላይ ያለን ግን እውነት እንተዋወቃለን ሄሎ ማዬ እንዴ ሄሎ አንማዬ እንዴት ነሽ ልጄ
سلام نوناتي واتساب واتساب جود جود አለሽ እንዴ? ሰላም ነው? አቤት አሜሪካ እኮ ነው ያለሁት። እንዴት ነው አሜሪካ? ይኸውልሽ አሁን በለተሰንበት እሁድን በኢቢኤስ እነዚህ ማን ናቸው? ባልና ሚስቶች የሚጠያየቁበት። እንተዋወቃለን? አዎ እማዬ። ቁጭ ብለን ቡናችን አቀራርበን ቤት ያክልልሻል መቼም ቴሌቪዥኑ እዚህ አለ ቴሌቪዥን ቤት ያክላል። በምንድን ነው የምታዩ? በምን መሰለሽ የምናየው? ራኩ ይባላል። ራኩ አይደለም ራኩ ሮኩ የሚባል የቴሌቪዥን ጋር የሚሰኩት አለ አንድ ነገር ትንሽ እየመሰኪያ ናት። ሮኩ ቲቪ ካላቸው በሱ ማየት ይቻላል። ሌላ አፕል ቲቪ ደግሞ ካላቸው እሱንም ተጠቅመው ማየት ይችላሉ። ይገርምሻል ምን ነው በቴክኖሎጂ ማየ በጣም ደስ ይላል። ፋየር ደግሞ የሚባላል ፋየር ቲቪ እሱንም ይወጭ ቀጥታ በሱ ካለ ቀጥታ ስትከፍቺ ኢትዮጵያ እንዳለሽ ቁጭ ብለሽ መቼም ወይ ይኸውልሽ ደወለች ሪያና ይሄድል አንቺ ምንም ታዲያ አንድ ላይ ነው አምናው እንዴ? ከዚህ በኋላ እየተደዋወልን አንድ ላይ እናያለን። አንድ ላይ ከዚህ በኋላ ፕሮግራም እየተደዋወልን ነው እናየው ከዚህ በኋላ። አረ በጣም ደስ ይላል ማዬ። አዎ እድሜ ለቴክኖሎጂ ቀጥታ በነጻ በቴሌቪዥን እንዲፏ አብሎ እናያለን ልጄ። እንኳን ደስ ያላችሁ EBS ፓዲስ ነገር በተለይ በሰሜን አሜሪካ ለምትገኙ ኢትዮጵያውያን ከፕሌይ ስቶር እና ከአፕ ስቶር EBS TV ብለው መተግበሪያችንን በማውረድ በቀጥታ ያለ ገደብ የትም ሆነው በነጻ በAndroid እና በiPhone iOS ስልኮ ፕሮግራሞቻችንን ይከታተሉ። በዌብሳይታችን ebstv.tv ብለው ይጻፉና በስተቀኝ የሚያገኙትን EBS ላይቭ የሚለውን ይምረጡ። ከዚያም በቀጥታ ፕሮግራሞቻችንን መከታተል ይችላሉ። በተጨማሪም ስማርት ቴሌቪዥን ላላችሁ በአማዞን ፋየር ቲቪ በሮኩ ቲቪ እና በአፕል ቲቪ በቀጥታ የምትወዷቸውን ፕሮግራሞቻችንን መከታተል እንደምትችሉ ስናበስር ታላቅ ደስታ ይሰማናል። EBS TV እንዴ ነው ዳንኤል ሁለተኛው ቆንጆ ነው ቆንጆ እግዚአብሔር ይመስገን። ወዲውስ የሆነ ነገር እየተሰማኝ ነው ስጋ ቤት የሆነ ሙቀት ነገር እንዲ ነገር። አይ ዳንኤል እንደዚህ ለብሶ መቻሉ ሙቀቱ በጣም ይገርም እኮ ነው። ኤርታ ሊሆንበታል ብዬ ነበር ያሰብኩት። አረ ችግር የለም። ከልጅ እንደ ጀብረ በቁርጥ ካደከኩ እንትናት እንደኔ በጠላቂ ታትደጉ አየምር ነው ግን ተሱ ፎጣ ይመጣል ታሪፍ ትብ ይያለኩ አይቺን በልቻ አንድ ላይ ተረጋጋ። እሺ ሁለት ይሄ መምረም ነው ምን እንደይ ነበር ሁለተኛ ሸገማች አንተ ከመጀመሪያው ትንሽ ቃጣል ታደርጋለህ ቆንጆ ነው። አይ እንደኔ ግን የመጀመሪያውን የሚያቃጥል የመጀመሪያ ያቃጥላል። አዎ ይሄ ሁለተኛው ብዙም እስቲ ምላስ ላይ ገበራት ሻውን ወደ ሶስተኛው ላይ እንግዲህ ሁለት አጥንት ነው የምታነሱት። ሁለት አጥንት ሁለት ጊዜ እየነከረን እንበላለን ማለት ነው። ኦኬ አሁን እኩል ነው የምትጨምረው? እኩል ነው የምትጨምረው ችግር የለም። እንዝቃለን ለሙሉ መዛቀ እንን ካርክሽ እኩል እኩልን አዎ ዛቂን የሳ ቼ የስ ቼ ባላ ቼ ባላ አዎ ስማ ያውቢ እስቲ ጋብዘኝ እንትን ይሳቡ ይምጣም እንትን ለምሱ ብቻ አስተያየት ተራ አይ ግን ተሳይ ለላም እንደ የሚያቃጥል ነገር አምጡ። እሺ እና መጣል ቆይ ዳኒ ሆድ ውስጥ ምን እየተሰማ ነው? ነገር እየተሰማኝ ነው። ናሜ የትዝታ ጋሪ እንዴት ትገልጿል? ከፈረስ ጋሪ ኳላ ስለዚህ የትዝታ ጋሪ ማለት ተጎታች ትዝታ ማለት ሌላ ምንም ሊሆን አይችል ኳላ ያለፈ ትዝታ ይጎይ ያለፈ ትዝታ የትዝታ ጋሪ ፈረሱ ካለ ጋሪ ኳላ ነው። ስለዚህ የትዝታ ጋሪ ኳላ ያለ ትዝታ ማለት በጣም ሮሮራ አንግምጥ ድጋማት አንዴ ዛቀር የኔ ደሞ ትላለህ ብሮ ዛቀ አጥንታን ዝግዋት ዳኒ የትስታ ጋሪ ምንድን እንዴት ትገልጿል? የትስታ ጋሪ ወይ የትስታ ጋሪ እንግለጽ ያው ወዶአላ መመለስ መስለኛ አንተ ወዶአላ መመለስ ወዶአላ በደና ግዜ ጾማ ምናም መብላት ይጥቀመኝ ለዚ በላብ ይወጣል ወዶአላ መመለስ ወዶአላ ተመለሰ በትዝታ ነገሮችን ማሰብ ትዝታ ደስ ይላል። ትዝታ ባይኖር ምን ትሆናለህ? እድሜ ሲገፋ ደግሞ ሞር ያስታውቃል። እግዚአብሔር ይመስገን እግዚአብሔር እድሜና ጤና ይሰጣል። አበሻ ሊቀንስ መከራውን ይበላል። አሁን ማዝነው
እሱ ለሰጠ እሱ ላይ ወፈር ጥለት ይዘው እሺ ካራክተር üst ያለን ይመስለኝ እሺ እሺ እንቀጥላ እንዴ ነበር ሶስተኛው ናሆሜ ናሆሜ እንዴ እኔ üst ከገባሁ በኋላ የሚያረጋው ነገር ነው እንጂ ምላሴ ላይ እስካሁን ያለው ነገር የመጀመሪያው ወይ ደምደው መሰለኝ አንድ አይነት ይሆንብኝ አንድ አይነት ሆነ አ ዳኒስ it's too much አሁን ትያለ ደምብ ስራው እየሰራ ነው ይሄ የሚገርም ነው ይሄ ማለት ትንሱ እንዳለው የትዝታ ጋሪ ነው አሁን ስለዚህ ነው እናስ እሺ እሺ አሁን ከትዝታ ጋሪ ወደ እንዴ ነው ትቀጥላላችሁ ወይስ አራ እንቀጥላለን ትቀጥላላችሁ ዳንያ አረ በለው እኔ እስካሁን ካየኋቸው ተወዳዳሪዎች ግን በጣም አይ ደናም ደናም ናችሁ አት ትበላላችሁ ጥሩ እሺ ለማንኛውም ወደ አራተኛው እንሄዳለን አያያ ዛቂ አሁን ግን ወዲህ ውስጥ ወነ ነገር ወዴት እየሞቀ ነው ወዴ እየሞቀ የሸራ እንዳቀጠለ መኪና ወዴ እየሞቀ ነው ገባ ያውለ እንዴ ከዚህ በላይ ነው አኮ እኩል እኩል ግምት አ ከዛ እኩል እንነግራለን እኩል ነው ዳኒ ስኮምፕሬሽን በፍቱዚ በፍቅ አ ስለዚህ ምን ነው አይ ቦታ ቦታ የታስኩት ነው ሲጋባ ወደ አንዱ ጋር እንዳያመዝ በውስጥም በኩል ሙቀት ተው ዳንኤል ዝም ብዬ ሳስበው ቀበቶ አስሮ የለው ይህን ጃኬት አልኩ ለቀበቶን ሲፈታ እንደ ሸዋር ዋ ፏ ብሎ ሚወርድ ነው የሚመስለኝ በዚህ ሙቀት እስቲ ምን እንደገባ ቁጠረ ምን አይነት ስሜት እንደተሰማኝ ታውቃለህ ሁለም ሚሊዮን ብር አውጥቼ ሰርግ ደግሼ ልጅቷ ሄዳ ከብሩ ከሰርጉም ሳሉን የቀረው አይነት ስሜት ነው ከጠለም ያረክ ስሜት እየተሰማኝ ነው አሰባ ዳንስ አሪፍ ነው ኑሮ ይልማ ወይ ደሞ አሮጌ መኪና ገዝቶ ያለ እድሜ ሁለት ጸጉር ያወጣ ሰው እንትና ከጠለም ይረ ከጠል እኔ ደግሞ አይ ዘራ ዘራፍ ዘራፍ ወርጂ አካክ ዘራፍ ዘራፍ የዳሪ ላይ ያራ የዳሪ ላይ ያራ የዳሪ ዘራፍ ወርጂ ዘራፍ ዘራፍ እንትን ነው የሚመስለው ዘራፍ ዘራፍ ነው የፊልም ያ በጣም ብዙ ፊልም ሰርተሻል ከእግዚአብሔር ጋር ደስ ደስ የሚሉ ፊልሞች አሉ ነው የዚህ አጋጣሚ ጎበዝ ጎበዝ አክተር ነው ደስ ይለኛል አሜን ፊልም ላይ እንዴት ነው እንደዚህ የሚያቃጥል ነገር ሲን አጋጥመ ያቀም ያቃል አቃጥሎ እስቲ ግን ካሲን ይልቅ እንትኑ የሲኑ ስሜቱ ነው የሚያቃጥል ብትጫወታቸው ካራክተሮች አው ካራክተር ሳይሆን እንጂ የሚያቃጥል ነገር በልታው ያ አይ ምን ያውቆ ዳኒ ከታክሲ እየተባለ ስለሚሰራኩ እኔ ግን በጣበረኝ አው አው ተዚልሃል ቀደም ደም እየተጫወተ ነበር ዋዜማ የሚባል ተከታታይ ድራማ በጣም ብዙ ህብረተሰብ ያውቃልና እንደ እብድ ሆኖ ካራክተሩ ጥሬ ቃሪያ ፒንክ ነው የሆንኩት ይበላል አስበላኝ እንጂ ከገርፍሬንድ ጋር ይሻሉ ይበላል ይበላል በጨዋታ ይዛችሁ አንድ አረ ዳንዬ ባንዴ መብላት አይች አንድ እንድገማት እባካችሁ እባካችሁ እንንከር እንንከራት በደም እንዛቀው ዳኒ ይሄ ልክ አጥንቱ እኮ ነው አ አ እስኪ አ ዮና ሰው እየተነነ ወንድ ልጠጣ ነው ዳኒ ወተት ከጠጣ ተሸናፊ ወተት ልጠጣ አረ ነው አ ወበጂ ነው አረ በዝማ የግመል ነው የግመል እናስመጣል የግመል ካልሆነ አጠጣ ከናውም ጌታቸው ጋር ማለት ፊልም ነው ያገናኘን አረ የኛ ቤተሰብ የሚባል ማለት ነው ይሄ ወንድማማቾች ሆነን ሰራን እኔ ኦኬ ናውሚና ማንዳ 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 ይሄ ነው ጋር በቃ ወንድም ሆነን ቀረን ቀረን ብዙ አመታችን የምር ወንድም ሆነን ቤተሰብ ሆነን የሚያስጠላ ሽታ ቢሸት ዳንዬ ምን ምንድን ነው የምትለው ምን ታረጋለ የሚያስጠላ ሽታ ቢሸት ያው አካባቢ ለቀቶታል እስክትወጣ ድረስ እስክትወጣ ድረስ ያው ታቃለ ሳይነስ እንዳለ
እኔ እንደዛው ስለሆንኩ ቆሞ እስከቶ ታደረስ ቢት ይብ ሚያስጠላሽ ታብሽት ነው መጀመሪያ ነገር እኔ ሸማዘኝም እዚህ ውስጥ ነው ገባ ያስ ከዛ ከባቢ ለም ለም አይ ወይ ነው ያ እዛ ጋር ምራብሽን ካለ ምን ማክስ አረጋለሁ ለአሁን ማልተው ናሷት ከላከላለች አንዳን እሱን አልፎ ግን ሸጠኝ ምን ነው ባላር ባላረግ ደሞ እንዴት ሊያረገኝ እንደምችል ው አስቧል በጣም ጥሩ አራተኛው እንዴት ነበር ዳኒ እንዴት ነበር ቆንጆ አይ ቲንክ አይ ገርምም ሶስተኛው በጣም ስፔሻል ኦ ሶስተኛ አይለኛ ነው ሲሪየስሊ እሱን ስንወጣ አንዳንድ እንደክማል ይዘነው ነው ዳና ነገር አይሻል እንደንት ነው የነብይ ነው አይሽ እድገቱ መንቀሳቀስ ሪላክስ ማድረግ ይቻላል እንዴ መንቀሳቀስ እስካሁን እኮ ብላጭ ብላኝ እኮ እግዚአብሔር ይመስገን ወደታች ወደላይ እስቲ ትንሽ እዚህ ተማላጣዋል ትንሱ እቺን እንደ ቀብድ ነው መቆጥራት አንድ ስራ አለ ሻይዙ ቀጥላላችሁ ወተት ተጣጣላችሁ አረ ትንሱ የዲዮም ደከም ካንተ መጣጣ ይሻል አረ እኔስ ጨርስ ማልጣጣ ለምን ትንሱ ይጣጣኝ እኔ ደከም እኮ ያወራ የትኛት ያን ተጣጣ ተጣጣ ተንበል ግን ለእናንተ ነው ይሄ ነው ድንገት በኋላ አይ ችግር የለም ባይላንድ አሰጡንም አንድ ጓደኛ አለን ምን ጠይቀው እሱ ጋር ይዘንለት ነው እሺ ለማንኛውም አራተኛው ነው የቃጠለው ፍልሚያ አልፈዋል በጣም አሪፍ እንዴ ቆንጆ ነው ብላችኋል ሶስተኛው አምስተኛ የቃጠለው ፍልሚያ ዋው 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 አንዴ አንዴ እስቲ አጠምቁናቸው አንዴ yes yes ዋው አምስተኛው ነው እንነክራለን አንዴ አንጀር ንከር ወይ እስቲ ማታ ዋው እንዴ እስኪ አይናችሁን ጨፍኑ እስኪ ሜዲቴሽን ነው አዎ ሜዲቴሽን ሜዲቴሽን አይናችሁን ጨፍኑ አሃ እስኪ አሁን ከዚህ ቃጠሎ ሊያወጣችሁ የሚችለው ነገር አስቡ ምን ሊያወጣችሁ ከዚህ ቃጠሎ ሊያወጣችሁ ይችላል ሊያወጣችሁ ነው ምን ሊያወጣ ነው ምን ሊያወጣ እስኪ መጨረስ መጨረስ ምን መጨረስ ቃጠሎ መጨረስ ዳኒ የት ነው ምን ታየ በሰዓት እሳት ምን ለፊቴ አርታለ ይመስለኛል ይፈልቃል ይፈልቃል ከላይ ይዝነብ ይገንፍል አውነት ነው ቮልካኖ ኢራፕሽን አሰልዴ ናሚ እንመጥት ናሚ ፈለግ እንከተላለን አይደል ለምንድን ነው ፈለግ ጣታችን ላይ የሚወጣው እንግዲህ በሳይንሱ ቪታሚን ሲ ምናምን ነገር ጥራት ይባላል ከባለች ሳታክስ ከደሞኛ ዝም ማለት ከልጅነት ጀምሮ ይመጣ ነገሮች አሉ እኮ ነው ማውራት ነው ፈለግ የገለም ፈለግ ተከተል ምናምን ጥሩ አሪያ ምናምን ፈለግ ደሞ እዚህ ጋር አለ አረ አዎ ግን እኮ መተኮለ ያለፈልፍ ወንድም እሺ በጣም ነው የሚገርመው የዛሬ ቃጠሎ ፍልሚያ በጣም የሚገርም ነበር አምስት ደረጃ ሄደን ምንም ማላቃጠላቸውም ይጨመርልን ይያሉ ነው አንዴ እስኪ ለዳኒና ለናሆሜ በጣም ልጅ ነው ዋው እንዴት ነው ምን ያቆመ ነበር ምናን ሲትሶ ነገር አረ በጣም እኔ እንደዛሬው አይቻላቅ በእውነት ማን አጋጥመዋል እኛ ገና ሌላም ኮ ብታመጣ ምን ጨምርሶ ሰምቶ አሌክሶና ላያችሁ አሌክሴኛ አሌክሶ ው አሌክሲ አልቻለም ሶስተኛው ላይ ወጣ እንዴ ይሄው ራሱ ነቀረባችሁ ይሄን ራሱ አዎ አሌክሲ ከስጋር ቋል ነው ከስጋር ቋል አዙልኝ ሐሜትስ ገባ አዙልኝ ከስጋር ቋል ስጋም ርቆታል እንጂ ምን ከስጋር ቋል እሺ ያንተ አይመስም አራ እሺ አንድ ትቀራለች እኮ አዎ እንዝቃለን ዋው ዋው ነውዳችኋለን ግን ዋው አሽክዛክ አዎ አይ ተዙ አዎ አሁን ልከለሽ አዎ አንድ ገማት አንድ ስፔሻል ነው ባሉ ግን ሮልቱ አረለ አዎ እኛ ምን ብላችሁ እንዴ ምንም ጥያቄ የለው አይ በ50 በመናም ነው አረለ ሌላ ይመጣና በ100 ላይ አቀው እንዴ እሺ አዎ
بماتا بلاليت ساوند يتكتلن دونا كاوك من اللي تارك تجلال يتكتلن دونا بتاك مجمّريا فوت ودا بالا بيتو عادنين هم ملوغا عادنين عادنين يلال كذبوها لا نعم انك عقبا بيرا دينك خاله انك بطنا عمتا زابير استرى زابير استرى كيسوني ዛሬ ከባር ነው ጫምሩልን የሚሉ ሰዎች እኔ አጥንቱ ግን ከፍ ስጋዋር ባለን እንዴ ከቤስ ጋር ንበላ ከቤስ ጋር ምን ነው እሺ እሺ በጣም ይገርማል ያስፈራራችሁ አዎ አምስተኛው ግን እንዴ ነበር ዳንኤል እንዴ ነበር መጻይ በቃ ሞተ መሰለኝ መላሴ ነው ይሄ እንደው ማላቀጠረኝ እኔ ታቃለ እዚህ ላይ ነው ይሄ ከዚህ አካባቢ ጀምሮ ነው ሶስተኛው የሚገርም ነው ቃጠሎ አዎ ሶስተኛው ባላ ግን የተለማመደን እግዚአብሔር ያክብረው እኔ ብዙ ቦታ ላይ እንተዋወቃለን እኔ ኖርማሊ በጣም ነው ደም ያቀጥል ነገር ኦ አባሳ ሸጋ አንድ አንድ ማንኪያ አንጡልን በጣም ጎበዝ ናቸው ምንም ማረጋ ይቻል አንድ አንድ ማንኪያ ምንድነው እኮ ጨዋታ ይሄ ነው አንቆላ አይ ያው በጣም ብርቱ ሆናችሁ ጨርስ ምን እናንተስ እኛ እኛ ስንጨምር እናንተስ ማንኪያ አይ እናንተስ እኛ ስንጨምር እናንተስ አይ ጎበስሎናቹ ያው አንድ ማበረታጫ አዎ ማለት ያው አይ ከጨዋታው ውጪ ከሆነ ይከብድ ዳክ ዳንዴ ተቀማል አንተ እኮ ዳንክ እኮ ዳንክ እኔ ማግዛል መስካል ዴ በጣም ነው የምትገርሙት ግን በእውነት ዋው ዋው የዛሬ የቃጠሎ ፊልሚያችን እንደምታዩት አልተበገሩም ሁለቱም ዳኒም ናሆሜ ማልተበገሩም ስለዚህ አምስቱንም ደረጃ እኩል ሄደዋል ጨምሩልን ይያሉ ነው በጣም ይገርም ነው ለማንኛውም ቸሰስ እንዲያረጋችሁ እስኪ አይ ግዴታ አይደለም አረለሱ አራልጣ አጣጡ ምንድነው የምጣጡት አይ በቃ ችግር የለም እኛ ስንወጣን ተጣጣ እሺ የማንኪያው ቀልዴ ነው እቺን ግን ፈታትሏት አይ አረ አይከዚ ጋር የሚሄደውን እኛ እናቃለን ችግር የለም ወጣ ዳቤላችሁ እዚህ ግቢ ካላችሁ ድመት ምናምን ስጣችሁ ለነሱ ድመት ነው ያልከኝ ካረባሽ እኔ ኮዳለሁ ትንሰጣለሁ ወደት በጣም ሁለቱን በቃ ደብል እኛ ይሰጣ እግዚአብሔር ደክማል እሺ አው ደክማል እሺ እንወዳቸዋለን የቃጠለው ፊልሚያ ፕሮግራማችን ይሄንን ይመስል ነበር ዳኒና ናሆሜ 55 ሺህ ብር ተካፍለዋል እኩል ስለወጡ ስለዚህ የዛሬው የቃጠሎ ፕሮግራም ይሄንን ይመስል ነበር 7696 ላይ ኤክስ ብላችሁ በመላክ እየተመዘገባችሁ እዚህ መወዳደር ይችላል አላችሁ ይመጫችሁ ዋው